በሎኬሽን ምክንያት ብዙ ነገሮችን እንደማናገኝ እንደማንጠቀም እናውቃለን። ለምሳሌ እንደ ፔይፓል፣ ስፖቲፋይ አይነት ያሉ ሲስተሞችን መጠቀም እየፈለግን በጂኦግራፊካል ሎኬሽን ምክንያት አንጠቀማቸውም። ዛሬ መልካም ዜና ይዤላችሁ መጥቻለሁ። ይህ ዩቲዩባችሁ የሆነው ላይፍ ኢዝ ጉድ ነው። ስፖቲፋይን ከየትም ሀገር ሆናችሁ መጠቀም ትችላላችሁ። ቀላልና አጭር መንገድ አለ። እሱን አሳያችኋለሁ። ነገር ግን ስፖቲፋይ ራሱ ምን እንደሆነ ለማናውቀው ስፖቲፋይ ማለት ሙዚቃዎች፣ ፖድካስቶች፣ ላይፍ ስታይል እና የተለያዩ ነገሮች በኦዲዮ መልክ የሚለቀቁበት ፕላትፎርም ነው። ውድ ተመልካቾቻችን የደውል ምልክቷን ነክታችሁ አባል መሆናችሁ እንዳትረሱ። አባል ስለምትሆኑ ደግሞ እናመሰግናለን። በመጀመሪያ ወደ ጉግል ፕሌይ ስቶር እንሄዳለን። ቀጥለን ዊንድስክራይብ ብለን ታይፕ አድርገን ዳውንሎድ እናደርጋለን። ቀጥለን ኢንስታል እናደርጋለን። አካውንት እንከፍታለን። እዛው ጉግል ፕሌይ ስቶር ያለን ስፖቲፋይ ብለን ታይፕ እናደርጋለን። ይህ ማለት ዊንድስክራይብን ዳውንሎድ ካረግን ኢንስታል ካረግን አካውንት ከከፈትን በኋላ እዛው ጉግል ፕሌይ ስቶር ላይ ስፖቲፋይ ብለን ሰርች እናደርጋለን። ዳውንሎድ እናደርጋለን። ቀጥለን ኢንስታል እናደርጋለን። በመጀመሪያ ዊንድስክራይብን እናበራለን። ዊንድስክራይብን ካበራን በኋላ ወደ ስፖቲፋይ ሄደን ዊንድስክራይብን የምናበራበት ምክንያት ከኢትዮጵያ ውጪ ሌላ ሀገር ይመርጥልናል። ኢትዮጵያ ውስጥ ሆነን ሌሎች ሀገሮችን ስፖቲፋይ በቀላሉ እንድጠቀም ፕሪቪሌጅ የተሰጣቸው ሀገሮችን ይመርጥልናል። ይሄ ዊንድስክራይብ ማለት ነው። ስለዚህ በቀላሉ ኢትዮጵያ ውስጥ ሆነን ስፖቲፋይን እንድንጠቀም እድሉ ይኖረናል ማለት ነው። ከኢትዮጵያ ውጪ እንደምንኖር አድርጎ ሪፖርት ያደርግላችኋል። ዊንድስክራይብን ካበራን በኋላ ስፖቲፋይን እናበራለን። እሱም አካውንት ይጠይቀናል። ከፈለግን በፌስቡክ አካውንታችን፣ ከፈለግን በጂሜላችን ስፖቲፋይ አካውንት ማክፈት እንችላለን። ከዛ በኋላ በቀላሉ መጠቀም እንችላለን ማለት ነው። አሁን አንድ በአንድ በቀላሉ አሳያችኋለሁ።